የኢትዮጵያ ግብርና ስራዎች ኮርፖሬሽን የምርት ዘርና የደን ውጤቶች ዘርፍ ምክትል ስራ አስፈጻሚ ዘነበ ወልደስላሴ እንደተናገሩት በመኸር ወቅት 19 አይነት ምርጥ ዘር ለማባዛት እየተሰራ ስለመሆኑ ነው። ከሚባዛው የሰብል አይነት ውስጥ ስንዴ፣ ገብስ፣ ጤፍ፣ ማሽላ፣ አተር፣ ባቄላና ሰሊጥ ይገኙበታል። ኮርፖሬሽኑ በ2012-13 የምርት ዘመን 284,000 ኩንታል ምርጥ ዘር ማዘጋጀቱን የገለጹት አቶ ዘነበ በተያዘው የምርት ዘመን ደግሞ ከ330,000 ኩንታል በላይ ምርጥ ዘር ለማባዛት ርብርብ እያደረግን ነው ብለዋል። በጥራት አልፎ ያቀረብነው 284,000 ኩንታል ነው። 284,675 ኩንታል። ከዚህ ካቀረብነው ውስጥ ወደ 148,000 ኩንታል የሚሆነው በሀገሪቷ በሙሉ በዘር ፈላጊዎች ተሰራይቷል። የተቀረው ደግሞ የሰብሉን የአዘራር ቅደም ተከተል አለው። ቀድሞ የሚዘሩ አሉ፣ ሌትል የሚዘሩ አሉ። የእነኛንን ቅደም ተከተል ጠብቆ እየተወሰደ ያለ ነው። በስራ ውጤታማነት በቂ የምርት ማሳደጊያ ግብዓት መቅረቡን ገልጸው በተለይ በሜካናይዜሽን የእርሻ መሳሪያዎች እየታገዝን መሬቱን በዘር እየሸፈንን ነው ብለዋል። በኮርፖሬሽኑ የአርዳይታ እርሻ ማዕከል ኃላፊ መሀዲ አብዱል ቃድር በበኩላቸው ማዕከሉ ባለፈው የምርት ዘመን 87,000 ኩንታል ስንዴ፣ ገብስ፣ ባቄላ፣ አተርና ጎመን ምርጥ ዘር ማምረቱን ገልጸዋል። ማዕከሉ አምና የእቅዱን 89 በመቶ ማሳካት መቻሉን ጠቅሰው የተመረተው ሰብል በዱዱላ ኮፈሌና አሰላ ተዘጋጅቶ በኮርፖሬሽኑ በኩል ለአርሶ አደሩ እንዲደርስ ተደርጓል ብሏል። አርዳይታ በኢትዮጵያ ግብርና ስራዎች ስር ከሚገኙ ቅርንጫፍ ጽሕፈት ቤቶች ሰፊውን እርሻ የያዘ ነው። ዋናው ዓላማ ምርጥ ዘር ማባዛት ነው። ከ3100 ሄክታር በላይ አለን። በዚሁ ሄክታር መሬት ላይ ስንዴ፣ ገብስ፣ ጎመን ዘር፣ ባቄላና አተር ምርጥ ዘሮችን እያባዛን በኮርፖሬሽኑ የማባዣ ጣቢያዎች በዶዶላ፣ በኮፈሌ፣ በአሰላና በአዋሳ ይበጠራሉ። ከዛ በኋላ የሚበጠረው ዘር በሀገር ደረጃ በሚወሰነው የመሸጫ ዋጋ መሰረት ተወስኖ ወደ ክልሎች የሚሰራጭበት ሁኔታ አለ ማለት ነው። በተያዘው የመኸር ወቅት በማዕከሉ 3100 ሄክታር እስከ ሰኔ 30 2013 ዓ.ም በተለያዩ የሰብል አይነቶች ዘር ለመሸፈን ርብርብ እየተደረገ እንደሚገኝ የዚያ ዘገባ ያመላክታል።